አጠናን ቴክኒክ ነግሪያቸዋለሁ እንዴት ማጥናት እንዳለባችሁ ወይ ምን አን ነገር ብዙ ነገር አውርቻለሁ ግን እኔ እንዴት ነው ፕሪፔር ያደረኩት ሚለውን ነገር እስከዛሬ አውርቻለሁ ለዛ sit down chill and now listen to me እንዴት ለማትሪክ እንዳጠናው እና ሁኔታውን ነገር እንዳልልንቀራችሁ አጠር ያለ ቪዲዮ ነው የሚሆነው ግን hopefully የሆነ ነገር ትማራላችሁ ሚለውን ነገር አስባለሁና በጣም ያምር ቀን ነው by the way ብታዩስ ማለት በጣም ያምረው anyway ግን አንደኛው ነገር ሳረግ የነበረው እኔ ማትሪክ ላይ ሶስት ወር ፍሪክ ጊዜ ነበረን አልተማርንም ሶስት ወር ምንም ነገር አያረግን አልነበረም ጉዳቱ ነበረው ጥቅምም ነበረው አንደኛው ጉዳቱ በጣም ብዙ ዩኒት ከቨር አላረግንም ነበር ከግሬድ 11 ለምሳሌ 6 ዩኒት ከቨር አላረግንም ግሬድ 11 ያቆብ ነው በአጠቃላይ 6 ዩኒት ከቨር አላረግንም ነበር ግሬድ 11 ያቆብ ነው መቼ መሰላችሁ ሜትሪክስ ላይ ነው እና ሜትሪክስ ላይ እኛ እንትን ማድረግ አቁመን ነበር እና ስለዛ በዛ አይነት ምክንያት የተነሳ ብዙ ነገር አናቀብ ነበር ማለት ነው አንደኛው ጉዳቱ እሱ ነበር ግን በጥሩነቱ ደግሞ የማኛ ጊዜ በጣም ስለነበረን አይ ጋት ቱ ስታዲ ኤ ሎት ማለት ነው እና ጥናት ስኬጁል ላይ ሶስት ነገር ነበር በሳምንት ለራሴ ፕሮሚስ እንደዚህ ገባው በሳምንት ሶስት ቀን አጠናለሁ ግን ሌሎች ግን ሰዎች ኢንፍሉዌንስ እንዳያደርጉኝ አልፈቅድላቸውም ምን ማመሰላችሁ ሌላ ሰው ሰባት ቀን ስላጠና ሌላ ሰው ከኔ በላይ ስላጠና ምንም የምንጨነቀው ነገር የለም ሳምሶስ ጋር ግን I'm going to stay dedicated አልኩ አንደኛው ታይሚንግ ነው ሁለተኛው ስራ ነው እና የት ላጥራ ወይ ደግሞ ቦታስ ሚለው ነገር ማለት ነው እና ቦታ ሚለው ነገር ደግሞ ያረኩት ወመዘክር አልኩና ወመዘክር ጧጧት መጀመር ማለት ነው ሰኞ ሮባክ ጧጧት ወመዘክር ነበር 3 ሰዓት ስለሚከፈት ማለት ነው ምን ያህል ስላጥና ሚለው ነገር የና የራሴ እየሞከርኩ ነው ፊገር አውት ያረኩት መጀመሪያ እስከ 8 እስከ 9 ነበር ማጠናው ግን ኢቨንቹአሊ ግን ወደ ኋላ እየቀረው እንደሆነ ሲሰማኝ የፎት እስከ ማታ 1 ሰዓት ተኩል ነበር ማጠናው የነበረው ማለት ነው ከ3 ሰዓት እስከ 1 ሰዓት ተኩል እንዴት ነው ግን ከ3 ሰዓት እስከ 1 ሰዓት ተኩል በጣም ረጅም እኮ ነው እንዴት ነው ያጠናው ያማች ያላችሁኝ ከሆነ ፖሞዶሮ በጣም ሱፐር ፓወር ነው በዚህ በዚህ 25 ደቂቃ ብቻ ስለማጠናው 25 ደቂቃ አጠናለሁ then 25 ደቂቃ አልፋለሁ then 25 ደቂቃ አጠናለሁ then 25 ደቂቃ አልፋለሁ